ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በጣም ቆንጆ የሆነ ቪዲዮ ጠቃሚ የሆነ ነገር ይዤላችሁ መጥቻለሁ። ሰሞኑን እንግዲህ የበዓል ሰሞን ነው ለብዙዎቻችን። እንግዲህ በዓል ሲመጣ ደግሞ ተያይዞ የሚሰማው የሚታየው የተለያዩ ምግቦችን በዓሉን ደመቅ ለማድረግ ከቤተሰብ ጋር ሆነን ለማሳለፍ የምናደርጋቸው የተለያዩ ምግቦች አሉ። እኔም ሰሞኑን እንግዲህ በዓል ሳከብር ከቤተሰብ ጋር እንግዲህ ምንም የምበላውን ነገር ሁሉ ሳልጠነቀቅ ያገኘሁትን በዓሉን ለማሳለፍ በደስታ በልቻለሁኝ። ነገር ግን ሰውነቴ የዛን ቀን የተሰማኝና ክብድ የሚል ነገር አለው። ቅባት ሲበዛ ሰውነታችን እንደ ልባችን እንድንንቀሳቀስ አያደርገንም። አተነፋፈሳችንም የተለወጠ ይሆናልና ሲስተማችን ንጹህ እንዲሆን በየጊዜው እንደነዚህ አይነት ዲቶክሶችን ማድረግ ይመከራል ማለት ነው። እነዚህ ጁሶች በተከታታይ 3 ቀን ተጠቀመዋለሁ እኔ። እናንተ ግን በአንድ ቀንም አድርጋችሁ ለአንድ ቀን እንኳን ዲቶክስ ሰውነታችሁን ማድረግ ትችላላችሁ። ትልቅ ለውጥ ታያላችሁ። ቪዲዮአችን የማሳያችሁ 2 የጁስ አይነቶች ናቸው። እነዚህ ጁሶች ጠዋትና ማታ ላይ መጠቀም ትችላላችሁ። ካልሆነም ደግሞ ጠዋት፣ ምሳ ሰዓትና ማታ ላይ መጠቀም ትችላላችሁ ማለት ነው። ሁሉንም ስቴፑን በደንብ አድርጌ እነግራችኋለሁ። ከጁሶቹ ተጨማሪ ደግሞ ምን ማድረግ አለብን፣ ምን እንመገብ ይሄንን ዲቶክስ በምናደርግበት ጊዜ የሚለውንም እኔ የማደርገውን ነገር ለእናንተ እነግራችኋለሁ ማለት ነው። እንደምታውቁት ኒውትሪሽኒስት አይደለሁም፣ እንዲሁም ደግሞ ዶክተር አይደለሁም። ነገር ግን ለራሴ ጤንነት ስል የተለያዩ ነገሮችን ሪሰርች በማድረግ የሚጠቅሙኝን ነገሮች እጠቀማለሁኝ እና ምንም ጎጂ ነገሮች ስላልሆኑ እኔ የጠቀሙኝን ነገር ብትጠቀሙ አትጎዱበትም፣ ትጠቀሙበታላችሁ ማለት ነው። እንግዲህ የመጀመሪያ ጁሳችን የምናደርገው ይሄኛው ነው። ስም ሰጥቼዋለሁ፣ ሞርኒንግ ግሎሪ ብያለሁ። ፊታችሁን ያንጸባርቅላችኋል። በጣም ቆንጆ ነው። በጣም ክሊን የሆነ ቆዳ ይሰጣችኋል። በዛ ላይ ደግሞ ከቆዳችንም በላይ ውስጣችንን ንጹህ የማድረግና የማጽዳት አቅም አለው ማለት ነው። ለሰውነታችን ምንም አይነት ጉዳት አያደርስም። ኢቭን ጨጓራ የሚያቃጥላችሁ ከሆነ የጨጓራ በሽታ ካለባችሁ ማለት ነው ይሄንን ብትጠቀሙ ያን ያህል ችግር አያመጣም። አንደኛው ትንሽ መቀነስ የሚኖርባችሁ ነገር ቢኖር ዝንጅብል ነው። ዝንጅብል ትንሽ ጨጓራ ላለባቸው ሰዎች ሴንሲቲቭ ሊሆን ስለሚችል መጠኑን በማሳነስ መጠቀም ትችላላችሁ። መጠኑን ሁሉንም አሳያችኋለሁ። እንግዲህ ውድ ቤተሰቦቼ ትንሽ ፈጠን ለማድረግ አጥንጥኛዋለሁ። እዚህ ጋር ያደረኩት የመጀመሪያ መጠጤን ለመስራት መጀመሪያ ዝንጅብሌን እልጣለሁ። እንዲሁም ንጹህ መሆኑን እንግዲህ ሜክ ሹር ሁሉን ነገር ማጠባችሁን ማስታወስ አለባችሁ። ምክንያቱም ጁሱን ስለምንጠጣ እጄ ነካካው ነገር ስለሚሆን እጃችንም ሁሉን ነገር ንጹህ ሊሆን ይገባል። ካልሆነ የባሰ የሆድ ህመም የተለያዩ ነገሮች ሊመጡ ስለሚችሉ ጥንቃቄ ማድረግ አለብን ማለት ነው። ካሮቱንም ልጠውና ከታትፈዋለሁ ለጁሰሬ ኢዚ እንዲሆንና ለማቅረብ እንዲመቸኝ ማለት ነው። እንግዲህ ሌላው ደግሞ እዚህ ጋር አፕሌን ነው። አፕሉን መላጥ አለበት፣ መከተፍ አለበት። ውስጡ ያለውን ፍሬ እናወጣና ከዛ እንትን እንለዋለን ማለት ነው። ሁሉንም ነገር አንድ ላይ እናገናኘዋለን። ሌላው ብርቱካኑም ነው። ብርቱካናችንም እንግዲህ ልጣጩን አንፈልገውም ማለት ነው። ከዛ እንደዚህ አድርጌ አደርገዋለሁ ማለት ነው። የመጀመሪያውን ጨርሻለሁ። ሁለተኛውም ደግሞ ልክ እንደዚሁ አንድ አፕል ነው የምጠቀመው። በውስጡ ያለውን ፍሬ አወጣለታለሁ። ሌላው ደግሞ ቀይ ስር ነው። ቀይ ስራችንም እንደዛው ላጥላጥ አድርገን እንትኑን ስሩን ይሄ ጫፉን ሁሉ ቁርጥርጥ አድርገን ውስጡ ያለውን ነገር ብቻ ስለምንፈልግ እሱንም አደርገዋለሁ። ሌላው ብርቱካን ነው። ብርቱካኑንም በደንብ እንደዚህ ክትፍ አድርጌ አስተካክለዋለሁ። ዝንጅብልም እዚህኛውም ላይ እንጨምርበታለን። የምታዩትን ያህል ነው የጨመርኩት፣ ብዙም አላደርግም ማለት ነው። በቀላሉ እንደዚህ ሰርቻለሁ ማለት ነው። ለጁስ የሚሆነኝን ግብአቶች ካስተካከልኩ በኋላ መጨረሻ ላይ ማር ጨምራለሁኝ። ይሄ እንግዲህ ኦፕሽናል ነው። የማትፈልጉ ከሆነ ጣዕሙ በጣም ደስ የሚል ነው፣ ይጣፍጣልና ግዴታ ማር መኖር የለበትምና በጣም ቆንጆ ነው። እንደዚህ አድርጌ ማሩን ከጨመርኩበት በኋላ አሁን ወደ መፍጨቱ እሄዳለሁ ማለት ነው። ስንፈጭ እንግዲህ
ትንሽ ጁሰር ብቻ ስለምንጠቀም ትንሽዬ ውሃ ሊያስፈልገን ይችላል ማለት ነው። ይሄም እንግዲህ 1 ካፕ የማይሞላ ነው የጨመርኩት። እንደ ተጠቀማችሁት ግብአት ወይም ፍራፍሬዎች ይወስነዋል ማለት ነው። ያያችሁ በጣም ቅጥንም እንዳይልባችሁ ማድረግ ትችላላችሁ ማለት ነው። ከዛ በደንብ አድርጎ ላም እስከሚል ድረስ ፍጭት እስከሚል ድረስ መፍጨት ነው ማለት ነው። እንግዲህ ካሮቱ ነው ዶሚኔት የሚያደርገው ከለሩ ላይ እንደዚህ አይነት ወደ ቢጫ የሆነ ወይ ደግሞ ኦሬንጅ ነገር ነው የሚባለው እንደዛ ነገር ይሆናል። በጣም ደስ ይላል። ለአይን ራሱ በጣም ነው ደስ የሚለው። እንግዲህ እዚህ ጋር እናጠለዋለን ማለት ነው። የጠለለውን ነው የምንጠጣው እንደ ዲቶክስ ስለምንጠቀምበት ያን ያህል ሌላው ነገር አያስፈልገንም። እናንተ ጁሰራችሁ እንደዚህ ጭምቅ እያደረገ የሚያወጣ ከሆነ በጣም ተገላግላችኋል ማለት ነው። እንደዛ መጠቀም ትችላላችሁ። ኔክስት እንግዲህ ይሄኛው የእንትኑን የቀይ ስሩን ነው የምንጠቀመው። እሱም ላይ ውሃ አደርግበታለሁ ለማጥለል እንዲመቸኝ ይረዳኛል ማለት ነው። ከዛ እንደዚህ አድርገን ስንፈጨው ይሄ ደግሞ ቀይ ቀላ ያለ እንደ ፐርፕል ነገር ነው የሚሆነው። እሱን እንግዲህ ከፈጨው በኋላ በደንብ አድርጌ በማጥለያ አጠለዋለሁ። በጣም ደስ የሚል ውህድ ነው የሚሰጠው። በጣም የሚጣፍጥ ውህድ ነው የሚሆነው። ይሄንን የመሰለ በጣም ደስ የሚል ሲታይ ራሱ ጠጡኝ የሚል ነገር ነው። ብዙዎቻችን እንደዚህ አይነት ጁስ ነገር ስናስብ በተለይ ናቹራል ነገሮችን ስናስብ በጣም ይመራል ወይ ይጎመዝዛል፣ የሆነ ዊርድ ቴስት ያለው ነገር ነው የሚመስለን፣ ግን ከእውነታው የራቀ ነው። በጣም ነው ደስ የሚለው። ይሄን ከለመዳችሁ የታሸገ ነገር ራሱ በጣም ነው የሚያስጠላችሁ፣ በጣም ስዊት ስለሚሆንባችሁ ጣሙን በጣም ተጠሉታላችሁ። ይሄ ግን ምንድነው የሚሉት ፈረንጆች እርዚ ቴስት ነው የሚሉት። እንደዛ አይነት ነገር ነው ያለው እና ስትቀምሱት ታውቁታላችሁ። በጣም ነው ደስ የሚለው። እኔ በጣም ነው የምወደው። ውስጣችን ልክ እንደ ማሽን ነው ማየት ያለብን። ኦቨር ፕሮሰስ ስናደርገው በጣም ብዙ ነገሮች በምንመገብበት ጊዜ ስራ ይበዛበታል እና ለማጣራቱም ለመፍጨቱም የተፈጨውን ደግሞ ወደ ኢነርጂ ወደ ተለያዩ ነገሮች ለመለወጥ ጊዜ ይፈልጋል። ስለዚህ እነዚህም በምንጠጣበት ጊዜ በቀላሉ ለሰውነታችን ይገባሉ። ያን ያህል አያስቸግሩም ፕሮሰስ ለማድረግ እና ከውስጡ የምንፈልጋቸውን ንጥረ ነገሮች ለማጣራት ጊዜ አይፈጅበትም ማለት ነው። በዛ ላይ ደግሞ እነዚህ ሁለተኛ ፐርፐዝ ይዘው ነው የሚገቡት ሰውነታችንን ክሊን ለማድረግ ነው። ስለዚህ ያግዘዋል ማለት ነው እና ስፔሻሊ ካንሰር እነዛን የመሳሰሉ በሽታዎች የሚመጡት ኦቨር አክቲቭ የሆኑ ሴሎች ሰውነታችን ላይ በሚገኙበት ጊዜ ነው ማለት ነው እና ለሰውነታችን ታዛዥ ያልሆኑ ራሳቸውን ችለው ፕሮሰስ ለመስራት የተዘጋጁ ሴሎች ናቸው ማለት ነው እና እነዛን ደግሞ በቀላሉ ለማስወገድ እንደነዚህ አይነት ነገሮች ውስጣችን እንዳይኖሩ እና ጤናማ ሰውነታችን በራሱ ራሳችንን ክሊን ለማድረግ የምንጠቀምበት ነገር ስለሆነ ለሁላችሁም ያስፈልጋል ብዬ አስባለሁኝ። እንግዲህ እንደወደዳችሁት ገምታለሁኝ። ጥያቄዎች ካላችሁ በኢንስታግራምም ዘመናዊት ብላችሁ መታችሁ ኤኒ ጥያቄ ስለዚህም ላይሆን ይችላል ለሌላም ነገር ጥያቄ ካላችሁ አቅርቡልኝ። በጣም ደስ ይለኛል ከእናንተ ጋር ለመወያየት። እኔ ይሄንን ይመስላል እንግዲህ ያቀረብኩላችሁ። በመሀል ሌላ ነገር መመገብ እንችላለን ወይ የሚል ጥያቄ ካላችሁ እንግዲህ እኔ ስትሬት 3 ቀን ጭክን ብዬ ከዚህ ሌላ ምንም እንትን አልልም። ከፈለኩኝ በጣም ከራበኝ ፍሩቶችን እንመገባለሁኝ እና 3 ቀን ያህል እንደዛ ካደረኩኝ ከሲስተሜ ላይ እነዚህ ቅባቶች፣ ስቦች በቃ ድክም የሚያረጉ ነገሮች በሙሉ ውጥት ብሎ ፍሬሽ ሆኜ እንድንቀሳቀስ ስትተኙ ራሱ ለመንቀሳቀስ ብቻ ሳይሆን ተኝተን ራሱ አንዳንዴ ድክም ይለናል፣ ሰውነታችን ፔንፉል ይሆናል። ወገብ፣ እግር፣ ምን ቁርጥማት የምንላቸው ነገሮች በሙሉ ከእንደዚህ አይነት ፋቲግ የሆኑ ነገሮች ጋር የተያያዘ ስለሆነ ራሳችንን ክሊን ማድረግ አለብን ማለት ነው። ስለዚህ ይሄንን አደርጋለሁኝ። እንደወደዳችሁት ገምታለሁኝ። በሌላ ቪዲዮ ደግሞ እንደዚሁ ጠቃሚ ነገር ይዤላችሁ እስከምመጣ ድረስ በዚሁ ለያችኋለሁ። ሰላምና ጤና ፍቅር እመኝላችኋለሁ። ሰላም ለሀገራችን ይሁን። ደህና ሰንብቱልኝ።